አክብሮታዊ ሰላምታችን በያላችሁበት ይድረስ አድምጦቻችን የሰዓቱን መረጃ ይዘን መተናል አብረን እንቆይ ለዐሥር ዓመታት በስህተት የታሰረው አሜሪካዊ 50 ሚሊዮን ዶላር ካሳ እንዲከፈለው ተወሰነ የቺካጎ ፍርድ ቤት የ35 ዓመት እስራት ተፈርዶበት የነበረው ማርሴል ብራውን የደረሰበትን ጉዳት ሊያካክስ የሚችል ውሳኔ አሳልፏል ፍርድ ቤቱ ፖሊስ ብራውን ያልፈጸመው እንግዲያ እንዲያምን ማስፈራራቱንና ቤተሰቦቹን እንዳያገኝ ማድረጉን ገልጿል በአሜሪካ ለ10 አመታት በሐሰተኛ ማስረጃ እንዲታሰር የተደረገው ወጣት የ50 ሚሊዮን ዶላር ካሳ እንዲከፈለው ተወሰነ ማርሴል ብራውን የተባለው የ34 ዓመት ወጣት በፈረንጆቹ 2008 ነበር በቁጥጥር ስር የዋሉ በፖሊስ ያስያዘው ጉዳይም በቺካጎ ምዕራባዊ ጫፍ የ19 ዓመት ወጣት ግድያ ነበር ብራውን የ35 ዓመት እስራት ተፈርዶበት 10 ዓመት በእስር ካሳለፈ በኋላ ግን በግድያ ወንጀሉ እጁ እንደሌለበት ተረጋግጦ በነፃ የተሰናበተው ሎቪ ኤንድ ሎቪ ኪ አማካሪ ተቋም ፖሊሶች በወቅቱ 18 ዓመቱን የያዘውን ብራውን በምርመራ ክፍል ውስጥ አስገብተው ከ30 ሰዓታት በላይ በጥያቄ ሲያስጨንቁት ነበር ብሏል ምንም አይነት ምግብና ውሃ ሳያቀርቡ እንቅልፍ አሳተውና ስልክ ልደውል የሚል ተደጋጋሚ ጥያቄውን ሳይቀበሉም ምርመራውን አድርገዋል ሲል ከሷል ፖሊስ ጥፋቱን አምኖ ቃሉን ካልሰጠ የስር ቆይታው እንደሚረዝም ከማስፈራራት ባሻገር ሊረዱት የመጡትን ወላጅ እናቱን እና ጠበቃ እንዳያገኝ መደረጉን ተቋሙ አውስቷል ብራውን ከእስር ከተለቀቀ በኋላ ክቡ ሕፃን ነበርኩ በጣም በሚያስፈራ ስፍራ አስገብተው አስፈራሩን ምንም ርኅራይ አላሳይኝም ከሲል መናገሩን አሶሺየትድ ፕረስ ዘግቧል ማርሴል ብራውን ለ10 ዓመት በእስር እንዲቆይ ምክንያት የሆነውና ገድሎታል የተባለው ወጣት በድንገተኛ አደጋ ሕይወቱ ማለፉ ሲረጋገጥ በ2018 ከእስር ተለቆ በ2019 ከወንጀል ነፃ መሆኑን የሚጠቁም የምስክር ወረቀት ተሰጥቶታል ብራውን የመናገር ነጻነቴን ነጥቀው ያለ ጥፋቴ ለ10 ዓመት በእስር እንዳሳልፍ አድርገውኛል ያላቸውን የቺካጎ ከተማ ፖሊስ አዛዦች እና የኮክ ካውንቲ አቃቤ ግን ከሷል ክሱን ሲመለከት የቆየው የቺካጎ ዲስትሪክት ፍርድ ቤትም ብራውን በፖሊሶች የተቀነባበረ ማስረጃ መታሰሩን ማረጋገጡን በመጥቀስ ለጉዳቱ 50 ሚሊዮን ዶላር እንዲከፈለው ወስኗል የሰዓቱ መረጃ ይህን ይመስላል በዚህ ቻናል ወቅታዊ አስተማሪ እና አዝናኝ መረጃዎች ይቀርባሉ ሰብስክራይብ ላይክ እና ሸር በማድረግ እንድታግዙም በትሕትና እንጠይቃለን ደህና ሁኑ